ሰውንም ነፍሱ በሐሳብ የምታጫውተውን የምናውቅ ስንሆን በእርግጥ ፈጠር ነው። እኛም ከደም ጋኑ ጅማት ይበልጥ ወደ እርሱ ቅርብ ነን። አንድ ቀን ዑመር መንገድ ወጣ፣ ከአቡ ዑበይዳ ጋር። አንዲት ሴትዮ መንገድ ላይ አገኘችው። አለች፣ አንተ ዑመር? በእርግጥ ዑመይረ ተብለህ ትጠራ ነበር። በኡካዝ የገበያ ቦታ ሕፃናትን ስታሯሩጥ ብዙም አልቆየህ ዑመር ተባልክ። ከዛም ብዙም አልቆየህ አሚራል ሙእሚኒን እስክትሆን ድረስ። አላህን ፍራ ያ ዑመር። እወቅ አላህ በኃላፊነትህ እንደሚጠይቅህ እንዴት እንደተወጣኸው። ዑመር አምርረው አለቀሱ። አቡ ዑበይዳ ሴትዮዋን ወቀሷት ዑመርን ስላስጨነቀቻቸው። ዑመር አለው፣ ተዋት ያ አባ ዑበይዳ፣ ይህች እኮ አላህ ከሰባት ሰማያት በላይ ንግግሯን የሰማላት ሴት ነች። ለዑመር አላህ ይውደድለት በዚህ መልኩ ንግግሯን ያዳምጣል። ከአላህ ጀለ ፊል ኡላ ስሞች መካከል አልበሲር ይገኛል፣ ማለትም እይታ አለው፣ የሚያይበት ጥራት ይገባው። እንደዚህ ማለትም ያስይዛል፣ እሱ የነገሮችን ሁሉ ተመልካችነት ባለቤት ነው። ከውስጥ አዋቂነት ጋር ሁሉን ነገር ይመለከታል፣ ተለቀም አነሰም መሬት በታች ያለውን ይመለከታል፣ ከሰማይ በላይ ያለውን፣ ከስምጥ ባህሮች ውስጥ ያለውን። አይኖች አያገኙትም፣ እርሱም አይኖችን ያያል። እሱም ርኅራኄው ረቂቁ ውስጥ አዋቂ ነው። በዱንያ አይኖች አይመለከቱትም፣ ጊዜና ዓመቶች አይለወጡትም፣ ሰማይ ላይ ያለው አይጠፋውም፣ በምድር ላይ ያለውም፣ ተራራም ቢሆን ከስሩ ባለው መሬት፣ ባህርም ከስምጠቱ ባለው። አላህ የአይኖችን ክዳት ያውቃል፣ ልቦችም የሚደብቁትን ሁሉ። አንድ ቀን ሌሊት ዑመር ይሰማል፣ አንዲት አሮጊት ለልጇ ወተቱ ላይ ውሃ ጨምሪበት። ልጅቷ አለች፣ አያቴ አላወቅሽም እንዴ አሚራል ሙእሚኒን ዑመር ወተት ላይ ውሃ መጨመርን ከልክሏል። አሮጊቷም አለች፣ ከግድ የለሽነት የተነሳ ዑመር የት አለ የሚያየን? ሙእሚኗም አለች፣ በአላህ እይታ እርግጠኛ ሆና፣ ዑመር እያየን ባይሆን፣ ዑመር እያየን ባይሆን የዑመር ጌታ ያየናል። ኢብን ዑመር ወደ አንድ በረሃ ላይ ፍየል የሚጠብቅ ሰው ሄዱ። ለሱ አሉት ሊፈትኑት፣ ከነዚህ ፍየሎች አንዷን ይሽጥልን አለ። እኔ አደራ የተጣለብኝ ጠባቂ ነኝ፣ እኔ አደራ የተጣለብኝ ጠባቂ ነኝ። ኢብኑ ዑመርም ኢማኑን ሊሞክሩት፣ ለባለቤቱ ተኩላ በላት በለው። ፍየል ጠባቂውም አለ፣ ልቡ በአላህ ፍራቻ የተሞላ ሆኖ ለአላህስ ምን እለዋለሁ? ለአላህ ምን እላለሁ? ለባለቤቱ ተኩላ በላት ብለው ለአላህስ ምን እላለሁ? ምን እላለሁ? አካላቶቼ የሰራሁትን ስራ ሲናገሩ ኢብኑ ዑመር አለቀሱ። ነፃ የሚያወጣው ሰው ላኩለትና እንደዚህ አሉት፣ ይህች ንግግር በዱንያ ነፃ አወጣች፣ ይህች ንግግር በዱንያ ነፃ አወጣች። አላህን እለምንልሃለሁ እሱን የምትገናኝበት ቀን ላይ ነፃ እንድታወጣ። አላህን እለምንልሃለሁ እሱን የምትገናኝበት ቀን ላይ ነፃ እንድታወጣ።
ልቡ በኢማን ተሞልቶ እንደዛ አለ። አላህ ያይኛል የሚለውን ስሜት ከመረዳት ጋር ለአላህ ምን እለዋለሁ? ኢማንህን ደረጃ ማወቅ ከፈለክ ብቻህን በምትሆን ጊዜ ራስህን ተመልከት። ብቻህን ስትሆን ራስህን ተመልከት። ኢማን ረክዓተይን በመስገድ ወይም ቀንም በመጾም አይገለጽም። ነገር ግን ግልጽ ይሆናል ራስን ከመታገልና ስሜትን በማሸነፍ። ወላሂ ዩሱፍ አለይሂ ሰላም ደስተኛና እድለኛ አልሆነም በዚሁ መልኩ ቢሆን እንጂ። በጌታው ፊት መቆምን የፈራ ሰውማ በጌታው ፊት መቆምን የፈራ ሰውማ ነፍሱንም ከዝንባሌዋ የከለከለ ገነት እርሷ በእርግጥ መኖሪያው ናት። ከሰባቱ አላህ በአርሽ ጥላ ስር ከሚያስጠላቸው ከሆኑት ከእርሱ ጥላ ውጭ ሌላ በሌለበት ሰውየው ብቻውን ሆኖ አላህን አስታውሶ አላህን አስታውሶ አይኑ ያነባችለት ነው። ሌላኛው ክብርና የውበት ባለቤት የሆነች ሴት ለዝሙት ጠርተው አለ፣ እኔ አላህን እፈራለሁ። አለ፣ እኔ አላህን እፈራለሁ። ኡፍ ይሄ ወንጀል፣ ኡፍ ይሄ ወንጀል እንዴት አይነት ውርደት ነው የሚያስከትለው! እንዴት የከፋ ነው ዋሬውስ! ወንጀል ብቻ በመሆንና በዝንጋቴ ውስጥ ብቻ አይፈጠርም። ዋ አንተ ብቻህን ስትሆን ስሜትህን መቆጣጠር ያቃተህ፣ ንገረኝ እስቲ ማነህ? ምንድን ነው እውቀትህ? ምን ያህል ነው ደረጃህ ከፍ የሚለው? በአላህ ይሁንብህ፣ ጀግና ማን እንደሆነ ታውቃለህ? ጀግናው ወላህ ከሚወደው ሐራም ጋር ብቻውን በሚሆን ጊዜ ያንን ነገር ለመፈጸም እየቻለ አላህን አስታወሰና አሰበ። አላህ እንደሚያየው አወቀ። እውነታውን ተመለከተ። ከጌታው አፈረ። እሱ እያየው እንዴት ያምፀው? እሱ እያየው እንዴት ያምፀው? ትርሚዚ ሰሂህ በሆነ ሐዲስ እንደዘገቡት አቢዘር ረዲየላሁ አንሁ አሉ፣ ረሱል ሰለላሁ ዐለይሂ ወሰለም አነበቡ፣ በሰው ላይ የሚታወስ ነገር ሳይሆን ከዘመናት የተወሰነ ጊዜ በእርግጥ አልፎበታል። እስኪ ጨርሱ ድረስ አነበቡትና እንደዚህ አሉ፣ እኔ እናንተ ማታዩትን አያለሁ፣ እናንተ የማትሰሙትን እሰማለሁ። ሰማይ ተንቀጠቀጠች፣ ልትንቀጠቀጥም ተገባት። በእሷ ላይ አራት ጣት የማሳረፊያ ቦታ ያክል የለም፣ መላክ ሱጁድ ያደረጉ ቢሆኑ እንጂ፣ የቆመ መላክ ያለ ቢሆን እንጂ።
ወላሂ እኔ ማውቀውን ብታውቁ ነው ትንሽ እንስቃችሁ ብዙን ባለቀሳችሁ ነበር። ነፍስህ ወንጀልን ያሰበች ጊዜ የአላህን እይታ አስታውሳት። አላህን ደካማ ተመልካች አድርገህ አታስበው። ምናልባት አንድ ቀን ብቻህን ስትሆን ጥርጣሪ ከተሰማህ ነፍስህ ወደ ወንጀል እየጠራችህ ነው። ለነፍስህ በላት ከጌታሽ እይታ እፍረት ይሰማሽ። ጨለማን የፈጠረ ጌታ ያየኛል። እሱ እንደማያይህ ያመንክ ከሆነ ምንኛ ትልቅ ነው ክህደትህ። እሱ እንደማያይህ እያወቅ ከሆነ የምታመፀው ምንኛ ያልታደልክ ነህ። ምንኛ ያልታደልክ ነህ። ምንኛ ክብርህ ዝቅ አለ። አንተ ምስኪን በየትኛው ሰውነትህ ነው አላህ ፊት የምትቆመው? በየትኛው ምላስህ ነው የምትመልሰው? ለጥያቄህ መልስ አዘጋጅ፣ ለመልሱ ደግሞ ትክክለኛውን።